ጤና ይስጥልኝ ተመልካቾቼ ዛሬ ጀላችሁ የቀረብኩት በሶፋ የተዘጋጀ ምርጥ ፍርፍር ነው እንደምትወዱት እርግጠኛ ነኝ አሁን ወደ አሰራሩ እንሄዳለን ፍርፍሩን ለማዘጋጀት የሚያስፈልገን እንጀራ የተቀቀለ ሱፍ ሽንኩርት ነጭ ሽንኩርት ዘይት ቲማቲም በርበሬ ጨውና መከለሻ ናቸው በመጀመሪያ ለፍርፍሩ በቂ ነው መላውን የሱፉሃ በዚህ መልኩ አዘጋጃለሁ የሱፉን ውሃ እንደዚህ ካጠለልኩት በኋላ ሁለት ኩባያ ነው ለፍርፍሩ የተጠቀምኩት በጋለ ድስት ላይ ሽንኩርታችንን እናደርግና በራስ ውሃ እናበስለዋለን ሽንኩርቱ በራስ ውሃ እንደዚህ በስል ካለልን በኋላ ዘይት እናስቀባና በዘይቱ ደግሞ እንጠብሰዋለን ዘይቱን ትንሽ ነው እናደርገው የሱፉ ውሃ ራሱ ዘይት ስለሆነ ለሽንኩርቱ ማቅለያ የሚሆን ዘይት ብቻ ነው እናደርገው አሁን ደግሞ ነጭ ሽንኩርቱን አስቀባና አብሬ አቁላላቸዋለሁ ሽንኩርቱና ነጭ ሽንኩርቱ ከዘይቱ ጋር እንደዚህ ጥብስ ካለልን በኋላ በርበሬውን እናስቀባና ደግሞ አብረን እናቁላላቸዋለን በርበሬውን ካስቀባው በኋላ ብዙ ዘይት ስለሌለው ሽንኩርቱ እንዳያርብኝ ትንሽ የሱፍ ውሃ አድርግና አቁላላዋለሁ በርበሬውን ከሽንኩርቱ ጋር እንደዚህ በደንብ ካቁላላ ነው በኋላ ቲማቲሙን እናስቀባና ከቲማቲሙ ጋር ደግሞ አብረን እናቁላላቸዋለን አሁን ደግሞ በቂ ነው መለውን ጫው አስገባለሁ ቁሌቱን እንደዚህ በደንብ ካቁላላ ነው በኋላ የሱፉን ውሃን ከልሰዋለን
አሁን ደግሞ መከለሻ አስገባና አዋህዳቸዋለሁ። ከዛም እንጀራውን አስገባና ፈረፍረዋለሁ። በመጨረሻም ቃሪያ አስገባና ከእሳት አወጣዋለሁ። ይሄን ይመስላል በሱፍ ውሃ የተዘጋጀ ምርጥ ፍርፍር። እንደወደዳችሁ ትርግጠኛ ነኝ። አስተያየት ጥያቄ ካላችሁ እቀበላለሁ። አመሰግናለሁ። ደህና ሁኑ።